ሰላም ጤና ስጥልን ተመልካቾቻችን፣ ከኢትዮ ኖርዌይ ቲቪ ሳምንታዊውን ዜና አርሴማ መድኑ አበይት ርዕሶችን በማስቀደም እንደሚከተለው አሰማችኋለሁ። የኢትዮጵያ ኮሚኒቲ በኖርዌይ ባህላዊ ዝግጅትና ሴሚናር አካሄደ። የተማሪዎችን ቅስቀሳ በተለያዩ ቦታዎች መቀስቀሱንና ሌሎችንም ዘገባዎች ይዘናል። አብራችሁን ቆዩ። የኢትዮጵያ ኮሚኒቲ በኖርዌይ ባህላዊ ዝግጅትና ሴሚናር አካሄደ። ሴሚናሩ የልጆች አስተዳደግ ላይና ኢንፎርሜሽን ቴክኖሎጂ ኮምፒውተር አጠቃቀም ላይ ያተኮረ ነበር። ዝግጅቱ የተካሄደው ኖቬምበር 26 2016 በፔ ሆቴል ኦስሎ ከተማ ነው። የተማሪዎች እንቅስቃሴ በኢትዮጵያ በአዲስ እየተቀሰቀሰ ነው። በጁማ ዩኒቨርሲቲ ባሳለፍነው ሳምንት በተደጋጋሚ ተቃውሞዎች ተካሂደዋል። በሆሮማያ ዩኒቨርሲቲ ተመሳሳይ ተቃውሞ መከሰቱም ተዘግቧል። በጎንደር ዩኒቨርሲቲ የእንስሳት ሳይንስ ተማሪዎች ከአንደኛ እስከ አራተኛ ዓመት በተቃውሞ ምክንያት ሙሉ በሙሉ መታሰራቸውም ተዘግቧል። ታሪክ ራሱን እየደገመ ነው። ኢትዮጵያውያን በየአካባቢያቸው እየተደራጁ ተረፈ ሙሶሎኒ የሆነውን ወያኔ መራሹን ሰራዊት እየወጉት ነው። ጣሊያን ኢትዮጵያን በወረረ ጊዜ ኢትዮጵያውያን እንደ ቅጠል እረግፈው ያላቸውን ቁሳቁስና ኃይል አስተባብረው ኢትዮጵያን ነፃ ማውጣታቸው የቅርብ ጊዜ ታሪክ ነው። በተመሳሳይ ተረፈ ሙሶሎኒ የሆነው ህወሓት በወታደራዊ በኢኮኖሚና በሚዲያ አፍኖ አላፈናፍን ያላቸው ኢትዮጵያውያን በየአቅጣጫው በትጥቅ ትግል እየገጠሙት ነው። እርሱ የህዝብ ድምፅ ነበሩ፣ ለእነርሱስ ማን ይናገርላቸው በሚል የኮማንድ ፖስቱ ሰለባ ለሆኑ ጋዜጠኞች፣ አክቲቪስትና ጦማሪያን በተለያዩ ማህበራዊ ድረገጾች በፌስቡክና በትዊተር ለሶስት ቀን የሚቆይ ቅስቀሳ ተጀመረ። የዘመቻው ዓላማ ጋዜጠኞችን፣ አክቲቪስቶችን፣ ጦማሪያንና ለውጥ ፈላጊ ኃይልን በአስቸኳይ ጊዜ አዋጅ ሰበብ በማሰር አገርን ማረጋጋት አይቻልም፣ አገሪቱን ማረጋጋት የሚቻለው ለዜጎች የምትመች የሁሉም ድምፅ የሚደመጥባትና ፍትህ የሰፈነባት በማድረግ እንጂ በጅምላ አፈና አይደለም። ኮማንድ ፖስቱ በመፈጸም ላይ የሚገኘውን ህገወጥ አፈና መቃወምና በእስር ላይ የሚገኙት ወገኖች አጋር መሆኑን ለመግለጽና ለተለያዩ ሰብአዊ መብት ተሟጋች ድርጅቶች ለማስታወቅ ነው። ገዢው ፓርቲ የህዝብ ድምጾች የሆኑትን በወይኒ ቤት በራፍ ላይ ጭምር ይጽፉ የነበሩትን ወጣቶች አስሮ በማሰቃየት ላይ ይገኛል። ይሁን እንጂ ወጣቶቹ በኢትዮጵያ ጋዜጠኝነት የሚያስገኘውን ደሞዝ ቀዳሚዎቻቸው ካገኙት ስደት፣ ድብደባ፣ እስራትና የቤተሰብ ጭንቀት በቅርብ የተገነዘቡት ቢሆንም ሞያው ያዘጋጀላቸውን ጽዋ ለመጨለጥ ራሳቸውን እየጨቆኑ እስከ ዕለተ ስቅለቱ አጽንተውታል። አሁን የሚገኙበት የወይኒ ቤት እንደ ሲኦል መግቢያው ሰፊ፣ መውጫው ጠባብ መሆኑን በመረዳት እንደ ብዙዎቻችን ከመግባት መውጣት ይሻላል ሳይሉ በወይኒ ቤቱ በራፍ ላይ ሆነው ይጽፉ ነበር። የኮማንድ ፖስቱ ወታደሮች ኮቴ ወደ እነርሱ ቤት እየቀረበ መሆኑን ቢያውቁም ሀሳባቸውን ከመግለጽ አልተቆጠቡም። ፍርሃት ብዙዎችን ባደነዘዘበት ከተማ እነርሱ የድፍረት ወኔ የረጩ ደማቅ ከዋክብቶች ናቸው። ስለዚህም እርሶም የበይነ መረቡ ዘመቻው ተሳታፊ የሆኑ በአስቸኳይ ጊዜ አዋጁ ምክንያት በየማጎሪያ ቤቱ የሚገኙና የህዝብ ድምፅ በመሆን ሲያገለግሉ ለነበሩ ሁሉ እኛም ከእነርሱ ጋር መሆናችንን ለማረጋገጥ ከኖቬምበር 25 ጀምሮ እስከ ኖቬምበር 28 2016 ድረስ ፕሮፋይላችንን በታሳሪዎች ፎቶ በመቀየር አጋርነታችንን እናረጋግጥ ዘንድ እርሶም ተጋብዘዋል ሲሉ የዘመቻው አስተባባሪ ጋዜጠኛ ዳዊት ሰለሞን በባልደረባችን በኩል ጥሪውን ለኢትዮጵያ ህዝብ አስተላልፈዋል። መለስ ረግጦ መግዛት የሚያስችለውን ቁልፍ እንደያዘ ተቀበረ። አስቸኳይ ጊዜ አዋጁ ህዝባዊ እምቢተኝነቱን ነዳጅ ሆኖ እያቀጣጠለው ነው ሲሉ ሬኖ ሌፎርት ጻፉ። ተቃውሞ በፈጣን እድገት ምክንያት የመጣ ነው የሚለውንና ሌሎች ምክንያቶችንም ፕሮፌሰር መሳይ ከበደ ሀሳቡን አጣጥለውታል። እንደ ፕሮፌሰር መሳይ ዘገባ የህዝባዊ እምቢተኝነቱ መንስኤ አፍኖ በመግዛት ጠንካራ የነበሩት የመለስ ሞት እድገትን ተከትሎ የተነሳው የዲሞክራሲ ፍላጎትና በፈጣን እድገት ምክንያት የመጣ መለያየት ናቸው ሲሉ ሌፎርት ያስቀመጧቸውን ምክንያቶች ከእውነት የራቁ ናቸው።
የቀውስ ዋና መነሻ የተሳሳተ ፖሊሲ ነባር ታጋዮች ራሳቸውን የመለወጥ ፍላጎትም ችሎታም ስለሌላቸውና በአናሳው የትግራይ ነጻ አውጪ የሚደረገው አፈና ጸረ ዲሞክራሲ አቋምን መጠን ያጣ የሀብት ዝርፊያ ናቸው ብለዋል ፕሮፌሰር መሳይ። መፍትሄው ስርዓቱን ማሻሻል ሳይሆን ማስወገድ ነው ብለዋል። ያስቸኳይ ጊዜ አዋጁ አገሪቷ ወደ እርስ በርስ ጦርነት ወደ ሶሪያ አይነት ቀውስ እያመራች መሆኑን አመላካች ነው ሲሉ ሐሳባቸውን ደምድመዋል። ዓለም አቀፍ የሴቶች ጥቃት የማስወገድ ቀን ተከበረ። ዓለም አቀፍ የሴቶችን ጥቃት የማስወገድ ቀን የተከበረው ኖቬምበር 25 2016 ነው። የሴቶች ጥቃት በቤተሰብ በማህበረሰቡና በኢኮኖሚ ልማት ከፍተኛ ዋጋ ያስከፍላል። የሴቶች ዓለም አቀፍ የጥቃት ቀን የተከበረበት ምክንያት የሴቶች ጥቃት ሰብአዊ መብት ጥሰት በመሆኑ በወንድና በሴት መካከል ልዩነት ስለሚያሳይና እንደማግለል ስለሚቆጠር ድህነትን መዋጋትን እድገትንና ሰላምን ኤችአይቪን መከላከል ሂደትን ስለሚያቋጥጥ የሴቶችን ጥቃት መከላከል ስለሚቻል ነው። የሴቶችን ጥቃት ለመከላከል ትልቁ ችግር የበጀት እጥረት ነው። ዘላቂ ልማት በ2030 የሴቶችን ጥቃት በማስወገድ በኩል ልዩ ትኩረት ሊሰጥ ይገባል ሲል የተባበሩት መንግስታት በድረገጹ ዘግቧል። በአውሮፓ ዘረኝነት የጥቁር ጥላቻ የሴሜቲክ ጥላቻና ተጠቂ የህብረተሰብ ክፍሎችን ማግለል እየጨመረ መሄዱ ተገለጸ። ዲሞክራሲ በትክክል እንዲሰራ ከተፈለገ መሰረታዊ ሰብአዊ መብት ማስከበር የግድ ይሆናል። መርሃቸው የተመሰረተው ሰብአዊ መብት ጥበቃ ለእውነተኛ ዲሞክራሲ ቅድመ ሁኔታ ነው በሚል ነው። ዲሞክራሲው ባህልና ልምድ አስተማማኝ ሰላምና መረጋጋት ለማምጣት ቁልፍ ሚና አለው። ከቀዝቃዛው ጦርነት ጀምሮ አውሮፓ ዲሞክራሲን ለመተግበር ረጅም ርቀት ተጉዛለች። ይሁን እንጂ በአውሮፓ ዘረኝነት የጥቁር ጥላቻ የሴሜቲክ ጥላቻና ተጠቂ የህብረተሰብ ክፍሎችን ማግለል እየጨመረ ነው። በዓለማችን የዲሞክራሲ መጥፋት በተለያዩ ቦታዎች የእርስ በርስ ጦርነቶችን፣ አለመረጋጋቶችን፣ ሰብአዊ መብት ጥሰቶችን እያስከተለ ነው። ያለመረጋጋት የአክራሪዎች ቁጥር መጨመር፣ ሲቪል ማህበረሰቡ በነፃ መኖር አለመቻል በዓለማችን አንገብጋቢ ጉዳዮች ናቸው። ስለዚህ በጋራ በመቆም ወሳኝ እሴቶቻችንን በአውሮፓም በዓለም አቀፍ ደረጃም ማስፋፋት ይገባናል ሲሉ ተሪ ኤልሳቤት ታሮንስታደስ ለስተላለፉ። ሴክሬታሪዋ መልእክቱን ያስተላለፉት ኖቬምበር 22 2016 በተዘጋጀ ዝግጅት ነው። የኖርዌይ መንግስት በድረገጹ ይህንን ዘግቧል። ፌስቡክ የቻይናን የፌስቡክ እገዳ የሚያነሳ ሶፍትዌር አበለጸገ። ጉዳዩ የቻይና ባለስልጣናትን አስቆጥቷል። ከ2000 ዓመተ ምህረት ጀምራ ቻይና ፌስቡክ ዘግታ ቆይታለች። ይህም ለፌስቡክ 700 ሚሊዮን ተጠቃሚዎችን አሳጥቶታል። ዙከንበርግ ከቻይና ባለስልጣናት ጋር እነጋገራለሁ። ፌስቡክ የሐሳብና የቢዝነስ ጉዳይ እንጂ የፖለቲካ ጉዳይ አይደለም ብሏል አልጀዚራ። ዙከንበርግ ፌስቡክን ሁሉም የዓለም ሕዝብ እንዲጠቀምበት ከሀገራት ቴሌኮሙኒኬሽን ውጪ በሳተላይት አደርጋለሁ ማለቱም አይዘነጋም። በአፍሪካ በገጠራማው አካባቢ ፌስቡክ ያለ ኔትወርክ እንዲሰራ በሳተላይት ለመጠቀም በ2014 መጨረሻ ጀምሮ እንቅስቃሴ ጀምሯል። አወዛጋቢው የዚምባብዌ ፕሬዝዳንት ሙጋቤ ስልጣኔን በቅርብ በሰላም አስረክባለሁ አሉ። እስካሁንም አሜሪካና እንግሊዝ በዚምባብዌ ሉዓላዊነት ላይ እንዳይጨፍሩ ስል ብቻ ነው ስልጣኔን ተጣብቄ ያስኩት። አሁን ዚምባብዌ የጥቁር ብቻ ናት፣ አፍሪካውያንም ነጭ እንድነስተዋል። ስለዚህ ሩጫዬን እየጨረስኩ ነው። ሀገሬን በተስፈኛ ኃይል መመራት አለባት። ለዚህም ደግሞ ስልጣኔን ህዝብ ላመነበትና ለምዕራባውያን ለማያጎበድድ ሁሉ ከአደራ ጋር እሰጣለሁ ብለዋል። ባለ 7 ዲግሪውና የ92 ዓመቱ ሙጋቤ በእርግጥ በቀጣዩ ምርጫ ካሸነፉ እስከ 2023 እድሜያቸው 99 ይሆናል። ያም ሆኖ ግን የእንግሊዝ ተመራማሪዎች ሙጋቤ የተለየ ህዋስ ወይም ሴል ስላላቸው ቶሎ እንደማያረጁ ተንትነዋል። ዘገባው የሲሲቲቪ ነው። የኩባው አብዮታዊ መሪ ፊደል ካስትሮ በተወለዱ በ90 ዓመታቸው ይህችን ዓለም ተሰናብተዋል። ካስትሮ ለ4 ሰዓት ከ16 ደቂቃ ያለምንም ጽሑፍ በመናገር ረጅም ሰዓት በማውራት ይታወቃሉ።
ለአምሳ ዓመታት ፕሬዝዳንት በመሆንም የክፍለ ዘመኑ ረጅም ጊዜ ወንበር በመያዝ ባለ ክብር ወሰን ናቸው። የደርግ ፕሬዝዳንት ለነበሩት መንግስቱ ኃይለማርያም ጓደኛ የነበሩት ካስትሮ የሶሻሊዝም አብዮት አራማጅ ናቸው። አሜሪካን እንደ ሙጋቤ ይጠሏት ነበር። ኩባ በፊደል ካስትሮ ዘመን ወላጅ አልባ ህፃናትን በመደገፍ የወታደራዊና የሪዮት ዓለማዊ ድጋፍ አድርጋለች። በኢትዮ ሶማሌ ጦርነት ኩባ ለኢትዮጵያ ከ20,000 በላይ ወታደሮችን ልካለች። በጦርነቱ ለሞቱ የኢትዮጵያ ወታደር ልጆችም ነጻ የትምህርት እድል ኩባ ሰጥታለች። ህብረተሰባዊ አንድነትን በኢትዮጵያ ለመገንባት ኩባ እጇን በካስትሮ ዘመን በረጅሙ አስገብታ ነበር። ኩባ ዛሬም ድረስ በህብረተሰባዊ የጋርዮሽ ፖለቲካ ትመራለች። ብዙ ኩባውያን የራስ ተፈሪያን ተከታይ ናቸው። የቦብ ማርሌ ሚስት ሪታ ማርሊን ጨምሮ ብዙ ኩባውያን የራስ ተፈሪያኒዝም እምነት ቀመስ ፖለቲካ አቀንቃኞች ናቸው። ፊደል በክፍት መኪና ከቀድሞ መንግስቱ ኃይለማርያም አጠገብ ተቀምጠው አዲስ አበባን ሃይ ሲሉ የሚያሳዩ ፎቶን በፌስቡክ በብዛት ተለጥፏል። በተመሳሳይ ከጤና ማጣት ጋር በተያያዘ በ2008 የ5-10 ዓመታት ስልጣናቸውን የለቀቁት ፊደል ካስትሮ በ90 ዓመታቸው የማለፋቸው ዜና ከተደመጠ በኋላ የሐዘንና የደስታ መግለጫዎች እየተደመጡም እየተስተዋሉ ነው። የኩባ አብዮት መስራች ተደርገው የሚወሰዱት ካስትሮ ሞቱ የሚለው ዜና እንደተደመጠ በስደት በአሜሪካዋ ሚያሚ ከተማ የሚኖሩ ኩባውያን የአገሪቱን ባንዲራ በመያዝ በደስታ ተሞልተው አደባባይ ወጥተዋል። ለኤምባሲው አስተያየታቸውን ከቸሩት አንዱ በኩባ ነጻነትና ዲሞክራሲን ለመጀመር የሚያስችል አዲስ ምዕራፍ ለመክፈት መልካም አጋጣሚ ነው በማለት ዜናውን በተስፋ መቀበሉን ተናግሯል። በኩባ ሃቫና ቢሆን ኖሮ ዜጎች እውነተኛውን ስሜታቸውን እንዲገልጹ አይፈቀድላቸውም ያለው ደግሞ ሌላኛው ኩባዊ ስደተኛ ነው። ሚያሚ በመኪና ጩኸት በኩባ ባንዲራና በሻምፓኝ ርችት ደምቃለች ሲል ሪፖርተራችን ከተለያዩ ሚዲያዎች ያገኛቸውን ዘግቧል። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።